የእግዚአብሔር ቤተሰቦች እንዴት ዋላችሁ? እግዚአብሔር ለኛ ያደረገውን ለሁላችሁም ያርግላችሁ። አሜን። ጌታ ደርሶልናል። እኔ በእቴ ጉዳይ ነበር እዚህ መጥቼ መስክር ያለው እርጉዞና ነው የመሰከርኩት። ወልዳ በሰላም ተገላግላ ትመጣለች አለኝ እግዚአብሔር ሰው። ዛሬ ይሄው ወልዳ በልጁን ይዘን መተናል። ለኢየሱስ ክርስቶስ ክብር ስጡ። ሃሌሉያ። እና ብዙ ጊዜ ያው ጭንቀፋ ያስቸግራን ነበር በሁለት ወር ከ15 ቀን ከዛ በኋላ እዚ ይዣት መጣለው። ኦርቶዶክስ ነበረች እኔ ነኝ አማኝ። እዚ ሲጸለይ የወለደች ሴት ስትመሰክር ምስክርነት ይጋባል ሄዱና ሰላም በሏት አለ። ተነሽና ሂጂ ብዬ እሷን ላኳት። ወደዚህ መጣች ሰላም አለቻት። ወዲያው ቦር ውስጥ አርግዛ ይሄው እኔ መሰለልች ጌታ ሰጥቶናል። እልልታ ለኢየሱስ ክርስቶስ ክብር። ኦ አሜን አሜን አሜን። እስኪ ለእግዚአብሔር ክብር ዞር አርግ። ምናልባት አንዳንድ ሰው ጨርቅም ሊመስሎ ስለሚችል ልጅ መሆኑን ማወቅ አለበትና ጌታ ይባረክ። እቴ በየሁለት ወሩ በየስንት ወሩ ነበር የሚጨነግፍ? እስቲ ከሷ ልስማ። ለአንድ አመት ያው እርግዝና አልነበረኝም። እሺ። እና ያስቸግረኝ ነበረ። እና እኔ መውለድ ፈልግ ነበረ። እዚህ መላለስ ነበር ከእህቴ ጋር የሆነች ሴት በሶስት ወር በሁለት ወር ጭንገፋ ያስቸግረኝ ነበር። እና እዚህ መጥቼ ደረሰ ሆዴ ላይ ጭኖ ሲጸልይልኝ አረገዝኩኝ አሁን ወልጄ እኔ መጣሁት ብላ የሶስት ወር ልጅ ሕፃን ይዛ መጣ ነበር። ተነሱና ይጋባል ሂዱና ሳሟት ይሆንላችኋል አለ ነብይ ደረሰ ማለት ነው። ተነሳውኝና ሄጄ ሳምኳት። ከዛ በኋላ በወሩ ወዲያው ነው አረገዝኩኝ። ኦ ዛሬ ጭንገፋ ያለባችሁ የተዘጋ ነገር ያላችሁ ያው ቃል አወጣለሁ። አሜን የሚል ሰው ማን ነው? አረ አሜን የሚል ሰው አልሰማውም። ያው እንግዲህ ተዘጋጁ። 10 አመትም ይሁን 18 አመትም ይሁን ያልወለዳችሁ ተዘጋጁ። አሜን። እግዚአብሔር እየተናገረኝ ያለ ነገር አለ። ተዘጋጁ። አሜን። የእግዚአብሔር ቃል ሲነገር ያዕቆብ በጣም ደሃ ነበረ። ሁለቴም ሶስቴም ጊዜ ላባ አመት እየቀያየረበት ግዞተኛ አርጎ ባሪያ አርጎ አስቀምጦት ባዶ እጁን የነበረ ሰው ነበረ። እግዚአብሔር አምላክ ዊዝደም ሰጥቶ ቅባት በላዩ ላይ አምጥቶ ከላባ ጋር ተነጋግሮ ዝንጉርጉርና ነቅጣ ያለባቸው የሚወለዱት ገና የሚወለዱት የኔ ይሁን ብሎ ከላባ ጋር ተነጋገረ ይላል መጽሐፍ ቅዱስ። ከዛ እንጨት ቆርጦ ሽመልመሌ አርጎ ውሃ ውስጥ አስቀመጠ። በጎቹንም የበረቱትንም በጎች ሄደው ውሃውን እንዲጠጡ አረጋቸው። ውሃም ሲጠጡ ሽመልመሌውን በውሃ ውስጥ ሲያዩት ይጎመዡ ነበር ይላል መጽሐፍ ሲናገር። በዛም ሌሊት በጎቹ ሁሉ ሽመልመሌና ነቁጣ ያለባቸው ጸነሱ ይላል። በምን በግ እንኳን በማየት ይጸንሳል እንኳን አይደለም ሰው። ይሄ መንፈሳዊ አሰራር ነው። እንዲገባችሁ ነው ማብራራላችሁ። የእግዚአብሔር መንፈስ ሲናገር ተናገርኩ ሂዱና ሰላም በሉ ይጋባል። ኩፍኝም ይጋባል እንኳን እግዚአብሔር መንፈስ። አሜን የሚል ሰው ማን ነው? ዛሬ ተዘጋጁ። እኔ ዛሬ እንደውም ለመካኖች እንደዚህ ነው ማረገው። ይሄ አሁን ብላቴናይቱን ይዛ የመጣችው ሴት ሄዳችሁ ንኩ ሰላም በሏት እንኳን ደስ አለሽ በሏት እላለሁ። ይሄንን ነገር ስናገር ሄዶ የሚያረክ ሰው ልክ በጎቹ እንደጎመጁት ዛሬ ማታ አንድ ጽንስ ይጀምራል። ከአምስት ከስድስት ከሰባት ሳምንት በኋላ ሄዳችሁ ቼክ ታረጋላችሁ ጽንስ አለ የሚል ወረቀት ይዛችሁ ትመጣላችሁ። አሜን። ከዛ ቆይ ታሪኩን ንገሪን። እሺ። ከዛ ነው አረገዝኩኝ። በወሩ ምንም አይነት ህመም ስሜት የለኝም። እስከ 9 ወር ድረስ ጨጓራ ምታመም ነበረ።
እና ምንም አመኝም ምግብም እስከዚህም ነበርኩኝ በፊት ምግብ በላለሁኝ 9 ወር ሙሉ ምንም ሳአመኝ በሰላም ተገላገልኩኝ እና ለዚህ በቅቻለሁ ክብር ለጌታ ለኢየሱስ ይሁን ስንት ጊዜ ግን ተበላሸብሽ በፊት ስንት ተበላሸብሽ 3 እንትን ብሎብኛል 3 ጊዜ ተበላሽቶብሻል እና መርፌ ካቆምኩኝ አንድ አመት ሆኖኛል አመቱ ሙሉ ያው በቃ ይሆን አረግዛለሁኝ ይያልኩኝ ሳስብ ፔሪድ ይመጣብኛል አረግዛለሁ ብዬ ሳስብ ፔሪድ ይመጣብኛል ከዛ ለዚህ መላለስ ነበር ከዛ በፊትም መላለስ ነበር ከዛ በፊት ግን አንቺ ማርገስ ፈልገሽ ከመቸገርሽ በፊት ግን 3 ጊዜ ጸንሰሽ ነበር 3ቱም ጊዜ ተበላሸ ይሄን ነው እንድትነግሪኝ የፈለኩት ግን እዚህ መጥተሽ ያንን መስከረነት ሰምተሽ ሂዱ ሲባል ሄድሽ ተነሳውኝና እንደውም መጀመሪያ ላይ ተነሳውት ሄጄ ከፋርጌ ሳምኳት ይጋባል ሲባል ሄጄ ከፋርጌ ሳምኳት ተጋባብ እንግዲህ ለአንዳንድ ሞኞች እና ወንድ ልጅ ነበር የምፈልገው ይሆነልኝም ወንድ ልጅ ነው አረ ጌታ ስሙ ይባረክ ስሙኝ ያው የምነት ኃይል ነው ይሄ ይጋባል ከተባለ ምን ይላል ማለት ነው ይጋባል ፈውስ ይጋባል ልጅ ይጋባል ክብር ይጋባል ቅባት ይጋባል ዛሬ የሚጋባ ነገር ነው ማረገው አሜን አሜን ለጌታ ለኢየሱስ ክርስቶስ ጮክ በሉና አሜን በሉ ይጋባል ካለ እግዚአብሔር መንፈስ ይጋባል ላለው ስለዚህ ይጋባል ዛሬ በማጋባት ነው የምታልቁት አሜን እስኪ አንድ ሰው አሜን ይበል አሜን ሄዳ አረገች ወንድ ልጅ ነበር የምትፈልገው እንዳሰበችው ወንድ ልጅ ምንም አንዳንድ ሰው ፈውሱን እንዴት እንደሚቀበል እንዶ ዝም ብሎ አንድ የተሰመረ እግዚአብሔርን በዚህ ጠምዝዛችሁ በዚህ ብቻ ስራ ማለት አትችሉ አሁን ቃል ይናገረኛል ወይ እግዚአብሔር ሰው መጥቶ ጄን ይጭናል ወይ ስሜን ይጠራል ስትሉ ሂዱና እዩ ይላል ጌታ እንደጠበቀው አይደለም ብሉ ታጠገባችሁ ያለውን ሰው አንተ በጠበቀው ብቻ በዚህም ይሁን በዛ ብቻ ይፈውስ አሜን ወይ ቁጭ በል ይበል ተንከባለል ካለ መንከባለል በጭንቅላት ቆም ካለ ግርን ወደ ላይ አርገ በቃ መቆም ነው አሜን በግራም በቀኝም እግዚአብሔር ያለውን የሚያረክሰው ምን ይሆንለታል ፈውስ ይሆንለታል እስቲ ለጌታ አለልታ ስንት ሰው አለ እዚህ መጸነስ የሚፈልግ ስንት ሰው አለ እዚህ ውስጥ መውለድ የሚፈልግ እስቲ ባላችሁበት ቆሙ እጃችሁን የሚታየኝ አይታየኝ አቤት ይሄ ሁሉ መጸነስ የሚፈልግ ነው በሉ እንግዲህ ዛሬ በጎቹ አይተው ከጸነሱ እችም ደግሞ ምስክር ሄዳ አይታ ከጸነሰች በሉ ብድግ በሉና እልልታ ጉባኤው እልልታ እናንተ ይሄዳችሁ ዳበስ ይያረጋችሁ እንኳን ደስ አለች ይያላችሁ በሉ ተነሱ ወደፊት ተፈቅዷል እልልታ አሹ እናንተም ይጋባባችሁ በኢየሱስ ስም የዛሬ ዓመት በናዝሬቱ ጌታ በኢየሱስ ክርስቶስም የዛሬ ዓመት እያንዳንዳችሁ ትጸንሳላችሁ የዛሬ ዓመት በኢየሱስ ክርስቶስም ይሄ ሁሉ ተመልከቱ የዛሬ ዓመት አንድ 20 ሰው እዚህ ተደርድሮ ህፃን ይዞ 20 ሰው አንድ ሰው አይደለም 20 ሰው ህፃን ይዞ ተደርድሮ በኢየሱስም ታምራት ይሆንለታል እስኪ እልልታ ያለው ሰው አማኝ ሰው እግዚአብሔር ሲናገር እንደተናገረ ይሆናል የዛሬ ዓመት በኢየሱስም ጭንገፋችሁ ይሰበራል ልጅ ይዛችሁ ትመጣላችሁ ዶክተር የጻፈው ሪፖርት ምንም ይሁን ሰው ያለው ምንም ይሁን ልጅን የሚሰጥ እግዚአብሔር ነው ነገሩ ሆኗል እስኪ እልልታ ጭብጨባ ለጌታ ለኢየሱስ ክርስቶስ ክብር በጌታ በኢየሱስ ስም በሉ አሜን ዘመንሽ ሁሉ አሜን የተባረከ ነው አሜን ይሄንን ያደረገልሽ አሜን ኢየሱስ ክርስቶስ ነው አሜን ተቀበዩ አሜን ተከተዩ አሜን ህይወትሽ አርጊው አሜን ከዚህ የበለጠ ታምራት ታያለሽ አሜን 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 ሰይ ኢየሱስ ክርስቶስ ጌታ ነው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።